ሰላም ውዲያ እንደ አፍታ ሚዲያ ትክታቴዎቻችን። ሁለቱ ባለፈርጥ አማክንዶቹ አሜሪካና ቻይና አራት ኪሎ ደጅ አንገት ላንገት ተናንቀው ብቅ ብለዋል አሜሪካ ጥቁር እንግዷን ወደ አራት ኪሎ መላኳን ተከትሎ አሜሪካ የረገጠችውን አሽታ ወዴት ወዴት የምትለው የሩቅ ምስራቋ የደርባባው ዢ ጂንፒንጓ ቻይና ደግሞ ለኢትዮጵያ ጦር ትጥቅና ከ500 የአሜሪካ ዶላር በላይ ወጪ የወጣባቸው ስጦታዎችን እጅ መንሻ ይዛ ቻይናም ከመይ አራት ኪሎ ብላን የተገኘችው ሁለቱ ባለፈርጣ ክንዶች አራት ኪሎ ደጅ ላይ ተናንቀዋል ይህ በእንዲህ ሳለ በአገር ቤት ደግሞ የኦሮሚያ የንጹዋን ጩኸት ለምንታፈ ሆነ በሚል ጠቅላይ ሚኒስትር አብይ አህመድ እና ዶክተር ብራኑ ነጋ ተፋጠዋል ምን ተገኘ የሚለውን ሸክፈነዋል በቻይና አሜሪካ የተወጠሩት ጠቅላይ ሚኒስትር አብይ አህመድ ታዲያ ዛሬ በተገኙበት ተጠባቂው መድረክ ላይ ብቅ ያሉት አጭሮ ኪም ጆንጉን የአሜሪካ አሻንጉሊ ሲሉ የተሳለቁባቸው የተመድ ጥቁር እንግዳው አንቶኒ ጉቴሬዝ ደግሞ ጦርነት ፋቂው የህዋት የዲያስፖራው ክንፍ የሚያሰማውን ቅሬታ ጠቅላይ ሚኒስትር አብይ አህመድ በተገኙበት ተንፍሰውት አንቶኒ ጉቴሬዝ ተበላሹ የትም እያመሹ ተብሎላቸዋል አዛውንቱ ሰው አንቶኒ ጉቴሬዝ ምን ተናገሩ የሚለውን አላችሁ በሌላ መረጃችን አሜሪካ ዓለም አቀፍ አሸባሪ ቡድን በኢትዮጵያም አመት ለመውለድ ወለድ እየሰራች ይሆን የሚል ማስጠንቀቂያን የተሰማው ከርስ በርስ ጦርነት በኋላ አማጽያን ቡድን በማዋለድ የተካነችው አሜሪካ የሰሜኑ ጦርነት ጋብ በማለቱን ተከትሎ አይኗንም ጆሮዋንም ወደ ኢትዮጵያ አራት ኪሎና መቀሌ ማድረጓ ሲሰማ የአሜሪካ የጦር መሳሪያ ራ ኩባንያዎች ደግሞ ከፍተኛ የጦር መሳሪያ ሽያጭ በአመቱ ማስመዝገባቸው ነው ሾልኮክ ወደ አሜሪካ የተሰማው ይህ ብቻ አይደለም ታዲያ አሜሪካ አይኗን ጨፍና የጦር መሳሪያ ለሽብራይሎች በጥቁር ገበያ ላይ ለሀገራት ደግሞ በአደባባይ መሸት ጀምራለች መባሉን ተከትሎ መቀሌ ጓዳ ምን ተጸነሰ ያስ ባለ ሰነድ ከመረጃ መንታፊዎች መንደር ተገኝቷል ኢትዮጵያ ላይ እንደ መጅገር የተጣበቀችው አሜሪካ ና የትሮይ ፈረሶቿ ምን አይነት ጆከራቸው ቤቶቻቸውን መዘዞ ቻይናስ በቆረጣ ገብታ አራት ኪሎ ደጅ ላይ ያጋደመችው የአሜሪካ ጥቁር እንግዳ ትንቅንቅና የዶክተር አብይ አህመድ ና የዶክተር ብርሃኑ ነጋ በዝርዝር የምነግራችሁ ይሆናል አብራችን ሆኖ ሰናይ ቆይታ ከአራት ኪሎ ጓዳ ከተሰሙት ወሬዎች አህዱ ብለን አሜሪካ በኢትዮጵያ ጫፍ በተለይ ደግሞ በትግራይ ሰማይ ስር ምን አይነት ሴራ አቅዳይ ይሆን የተመዱ ዋና ጻፊ 11ኛዋ ሰዓት ላይ ጠብቀው ወደ አዲስ አበባ ለመምጣት ያዥልኝ ቀጠሮ ሲሎ የባይደን ቁልፉ ሰው የሳይበር ስፔስ ኤጀንሲ ባለስልጣኑ ጠቅላይ ሚኒስትር አብይ አህመድ በተገኙበት መድረክ ላይ መገኘቱን የታወቀው ይህንን አስከትለን እናየዋለን ከአራት ኪሎ ጓዳ ከተሰሙት ወሬዎች አህዱ ብለን አሜሪካ አሜሪካ በኢትዮጵያ ጫፍ በተለይ ደግሞ በትግራይ ሰማይ ስር ምን አይነት ሴራ አቅዳ ይሆን የሚለውንእና የዶክተር አብይ አህመድ ና የዶክተር ብርሃኑ ነጋን ፍጥጫ በማስከተል እነግራችኋለን በዛሬ ሁለት አራት ኪሎ ደጅ ላይ አሜሪካ እና ቻይና ነው የተገኙትም አሜሪካ ጥቁር እንግዷን ወደ አራት ኪሎ ልካለች ማንላከች ስንል የሳይበር ስፔስ ኤጀንሲ ባለስልጣን ጠቅላይ ሚኒስትር አብይ አህመድ በተገኙበት መድረክ ላይ እንዲገኙን የተላኩትም ለዚህ ብቻ አይደለም ጠቅለይውን መሆናቸውን በግል ያናገሯቸዋለም እየተባለ ነው እንደ መረጃ መንታፊዎቹ ከሆነ በዚህ አላቆመው የአሜሪካ ጥቁር እንግዳ ወደ አራት ኪሎ ማንዣ በብገን የተመድ ዋና ጸሐፊ አንቶኒ ጊቴሬዝ የአሜሪካ ተላላኪ ናቸው እንደ ወደ አዲስ አበባ መጣለ ማለታቸውና ዛሬ ጠቅላይ ሚኒስትር አብይ አምር በተገኙበት ላይ ያወጡት ጉድ ደግሞ ነገር አበላሹ ተብሎባቸዋል ይህንን ቀድሚ ያወቀች የምትመስለው ቻይና ደግሞ በኢትዮጵያ ድንበር ላይ በቴክኖሎጂ ታግዞ የጦር መሳሪያ ውድድርን እየተቆጣጠረ መሆኑን ያሳወቀው ና ስፔሻል ፎርስ የሚባል አዲስ ኮማንዶ አሰልጥኖ ማስመረቅ የጀመረው የፌዴራል ፖሊስን ለማጠናከር ድጋፏን ይዛ ነው ቤጂንግ ብቅ ብላይ የተገኘችው አራት ኪሎ ደጅ ላይ በዚህም መሰረት በዛሬ ለት ቻይና ከ6000 ዶላር በላይ የሚገመቱ ተሽከርካሪዎች ና ተጥቆችን ድጋፍ ማድረጓን የፌዴራል ፖሊስ አሳውቋል በዚህም መሰረት አምስት ኮሮላ ክሮስ ፓትሮል ተሽከርካሪዎችን ጥይት መከላከል የሚችል አንድ ተሽከርካሪ የግንኙነት ማሻሻያ ሥርዓት ዲጂታል የፎረንሲክ ላቦራቶሪ መሳሪያዎችንና ገንዘብን ጨምሮ በአጠቃላይ ግምታቸው ከ600 ሺህ የአሜሪካ ዶላር በላይ የሚገመት ድጋፍ ነው የተደረገው ቻይና ከግማሽ ሚሊዮን ዶላር በላይ አውጥታ ነው ወደ ኢትዮጵያ የተጠጋችው ድጋፉን በኢትዮጵያ የቻይና አምባሳደር ዣኦ ዢያዋን ለኢትዮጵያ ፌዴራል ፖሊስ ኮሚሽነር ጀነራል ደመላሽ ገብረ ሚካኤል አስረክበዋል ቻይና ይህንን ስጦቷን ስታስረክብ ታዲያ ጠቅላይ ሚኒስትር አብይ አህመድ የተገኙበት 17 ዓለም አቀፍ የበይነ መረብ አስተዳደር ጉባኤ የማይበገር ኢንተርኔት ለዘላቂና እኩል የጋራ ተስፋ በሚል መሪ ሀሳብ በአዲስ አበባ እየተካሄደ ነው በዚህ መድረክ ላይ የኤርትራ ሰዎችም እንደተገኙ አንዳንድ መረጃዎች የጠቆሙ ነው ታዲያ በዚሁ መድረክ ላይ ከዚህ ቀደም ቢቢሲን ጨምሮ ሮይተርስ ና ሌሎች ምዕራብ ዘመን ሚዲያዎች ትግራይ በጨለማ ተዋጠች ከኢንተርኔት ትግራይ ተገለለች ይህ ማለት ደግሞ ትግራይ ከዓለም ተገለለች ነው በሚል መፈክር ተናገረ የአብይ አህመድን መንግስት በጥቅሩ መቅደስ ማለት ፊት በማቅረብ በማዕቀብ ዱላ ለማስመታት ሲከሱበት የነበረውን ሀሳብ የሚደግፍ ንግግርን የተመድ ዋና ጸሐፊ አንቶኒ ጉቴሬዝ አድርገዋል አንቶኒ ጉቴሬዝ በአለማችን ሶስት ቢሊዮን ህዝብ የበይነ መረብ ተጠቃሚ አይደለም ሲሉ ወደ ኢትዮጵያ በተለይ ደግሞ ትግራይ ክልል ያቃጨለች ወቀሳን አስተጋብተው ነው የታዩት አንቶኒ ጉቴሬዝ ይህን የተናገሩት ታዲያ ወደ አዲስ አበባ እንደሚመጡ ካሳወቁ በኋላ ነው ወደ አዲስ አበባ እንደሚመጡ የዘገበው አፍሪካን ኢንተለጀንስ ድረገጽ እንዳስነበበውም ከሆነ ዋና ጸሐፊው በዛሬው ቀን አዲስ አበባ የሚገቡ ሲሆን ከጠቅላይ ሚኒስትር አብይ አህመድ ጋር ተገናኝተው በደቡብ አፍሪካ ፕሪቶሪያ ላይ ተደረሰ የሰላም ስምምነትን አፈጻጸሙን አስመልክተው ይወያያሉ ምን የተባለው ይህ የውስጣዊራው እስካሁን በአደባባይ ያልታወቀው የተመድ ዋና ጸሐፊው እንደ ጥቁር እንግዳ ወደ 4 ኪሎ ብቅ ማለታቸው አሜሪካ ተመድን እንደፈለገች ታሽከረክረው በዚሁ ሰው በኩልም አንድ ማስፈጸም የፈለገችው ነገር አለ በሚልም በርካቶች ጥርጣሬና ስጋት ገብቷቸው የታዩትም በዛሬው ሁለት ታዲያ የአዲስ አበባ መድረክ ላይ የተገኙት ጠቅላይ ሚኒስትር አብይ በኩላቸው ተጨባጭና ተግባራዊ ሊሆኑ የሚችሉ ሀሳቦችን እንዲዘጋጅ ሲሉ በይፋ ጠይቀው ምን የታዩት በዚሁ መድረክ ላይ ከጠቅላይው ጋር እንዲገናኙና አራት ኪሎ ገባውጥ አንድ ሎ ከአሜሪካ የተላኩት የአሜሪካ ሳይበር ስፔስ ና የዲጂታል ኃላፊው ፊክ መላካቸውን የታወቀው ነው ባለስልጣኑ በቆይታቸው ከጠቅላይ ሚኒስትር አብይ አህመድ ጋር የመገናኘት እድሉ ይኖራቸዋል ወይ ካላቸውስ ምን ሊያወሩ ይችላል የሚለው ትልቅ ጥያቄ ሆኗል ታዲያ በዚህ ማል ላይ አሳን መብላት በብላት የምትለው ቻይና ገን ለፌደራል ፖሊስ እነሆ ገጸ በረከት ስትል ነው ትጥቋን ይዛ ብቅ ብላ የታየችው በዚህ ወቅትም ጀነራል ደመላሽ ተቋሙ ሀገራዊ የኢኮኖሚ እድገት እንዲፋጠን የንግዱ እንቅስቃሴ እንዲጎለብትና የኢንቨስትመንት ደህንነት እንዲያሳለጥ ሚናው ከፍተኛ መሆኑና ይህንን ተግባርና ኃላፊነቱን በሚገባ እንዲወጣ በቴክኖሎጂ መደገፍ ቅድሚያ የሚሰጠው ጉዳይ እንደሆነ ተናግረው ቻይናንም ስለ ድጋፎ አመስግኗታል በኢትዮጵያ የቻይና አምባሳደር ዣዎ ዢዋን በበኩላቸው የሁለቱን ሀገራት መልካም ግንኙነት ወደ ላቀ ደረጃ ለማሸጋገርና የኢትዮጵያ ፌዴራል ፖሊስ የጀመረው ለውጥ ጉዞ የበለጠ አጠናክሮ ለማስቀጠል የቻይና መንግስት በቀጣይ የተለያዩ ቴክኖሎጂ ድጋፎችንም ያደርጋል ሲሉ ቃላቸውንም ሰጥተዋል አሁን ላይ በግልጽ አይወጣ እንጂ አራት ኪሎ ደጅ ላይ አሜሪካ ቻይና ክፉኛ ተናንቀውን የሚታዩት አሜሪካ እና ቻይና ሲተናነቁ አሜሪካ በሌላ በኩል ደግሞ ከሩሲያም ጋር ተናንቃ አራት ኪሎ ደጅ ላይ መታይቷ አሁን ላይ በጠቅላይ ሚኒስትር አብይ ላይ ሌላ ጭንቀትን እንደሚያመጣ በርካቶች ይናገራሉ በተለይ ደግሞ በህዋት በኩል ላይ አሜሪካ የምታራምደውና ሌሎቹ የሚያራምዱት አቋም ላይ የቅልመ ሆኖ ጠርጥር ከገንፎም አይጠፋው ስንጥር ሆኗል አሜሪካ እንዲጠጋጠጋ ቷን ተከትሎ ነው ዛሬ አንድ ማስጠንቀቂያን ያዘለ ሰነድ የተገኘው ምን ተገኘ ስንል የአሜሪካ የጦር ሽያጭ ለኢትዮጵያ እንደ ስጋት የተነሳበትን ጥብቅ መረጃ አስቀድመን ጠቅላይ ሚኒስትር አብይ አህመድ ና ፕሮፌሰር ብርሃኑ ነገ የተናነቁበትን ነግረናችሁ ቆይታችንን እናሳርገዋለን የአሜሪካ የጦር መሳሪያ ሽያጭ በከፍተኛ ደረጃ የዶላር ካዝናውን እያፈረጠ መሆኑን ተከትሎ የሽብር ኃይሎችም በጥቁር ገበያ ሽያጩን ተቀላቅለታል ነው እየተባለ ያለው አሜሪካም ለራሷ አላማ የወለደቻቸው ጽንፈኛ ኃይሎችንም በግል እያስታጠቀች እንደሆነ ነው የተሰማው ለመሆኑ ምን እየተሰራ ነው ስንል ደግሞ እንደ ኤሮያኖ አሜሪካ በ 198 ዎቹ አሜሪካ የቅድሞ ወዳጇን ኢራንን ለመቆጣጠር ኢራቅን በዘመናዊ ጦር መሳሪያዎች አስታጥቃ ነበር የዋሽንግተን እና የባግዳድ ወዳጅነት ብዙ አልዘለቀም ነበር ኢራቅ ኩዌትን ለማጠቃለል የከፈተችው ጦርነት አሜሪካ መራሹ ጦር ኢራቅን ለማስገበር ጦሩንም አዘመተ ኢራቅ ራሷን ለመከላከል የተጠቀመቻቸው የጦር መሳሪያዎችን መገመቶ እጅግ ከባድ ነው በአሜሪካ የተመራው የበርካታ ሀገራት ወታደሮች ኢራቅ ላይ በመዝመትም ሀገሪቱን አሁን ያለችበት አደጋ ሁኔታ ውስጥ እንድትገኝም አደረጋት ለኢሮያኑ በ1992 ላይ አሜሪካ በሶማሊያ ጣልቃ አገብነት እንዲረዳት ለሶማሊያ ሚሳኤሎችና ታንኮችንም እንደሸጠች ነው መረጃዎች ወጡባት በአፍጋኒስታን በተመሳሳይ ሁኔታ ሶቪየት ህብረትን ጦር ለማስወጣት በሚል ለሙጃሄዶች የጦር መሳሪያዎችን ድጋፍም አድርጋለች ይቹ አሜሪካ ይህ የአሜሪካ ድጋፍ እንደ ኤሮፓያኖ የመስከረም 11 ቀን የ1999 ሽብር ጥቃትን መውለዱ ደግሞ ይነገርለታል እንደ ኤሮፓያኖ በ 201 ደግሞ አፍጋኒስታንን የወረረች ሲሆን የአሜሪካን መንታ ህንጻዎች ላይ የደረሰው ጥቃት 3000 ሰዎች ተገድለውባታል በጓዷ የደረሰው ከፍተኛ የሽብር ጥቃትም በቀጥታ የሚሆን በተዛዋሪ ሙጃሄዶችን የማስታጠቅ ውጤት እንደሆነ የሚናገሩም አሉ አሜሪካ የምትወጋውም ሆነ የምትዋጋው በራሷ መሳሪያ እንደሆነ የሚነገርላትም እንደ ኤሮያኑ በ201 ብቻ በ መቶ ቢሊዮን ዶላር በሚደርስ ገንዘብ 167 ሀገራት የጦር መሳሪያ ሸጣላቸዋለች ይቹ አሜሪካ የሚገርመው ደግሞ አብዛኛዎቹ የአሜ የአሜሪካ ደንበኞች አምባገነኖች መሆናቸው ነው ደንበኞቹ ለረዥም ዓመታት በአምባ በአምባገነንነት በአፈና የሚታወቁና ተቃውሞን በኃይል የሚደፈጥጦ እንደሆኑ ይነገርላቸዋል አሜሪካ የጦር መሳሪያዎችን ለመሸጥም ሶስት መመዘኛዎችን ትጠቀማለች አንደኛው የመንግስት ስራ መረጋጋት ሁለተኛው መንግስት ህዝብን የሚይዝበት ባህሪ ሲሆን ሦስተኛው ደግሞ የመንግስትየው በውጭና በውስጥ የገባበት ግጭት እንደ ማዕቀፍ ይወስዱታል አሁን ለአሜሪካ እነዚህ ሶስት መስፈርቶቿ ላይ ኢትዮጵያን ከአንድ በበለጠውም እንዳገኘችው ነው መረጃ የሚጠቁመው ይህን ተከትሎም አሜሪካ በኢትዮጵያ በውስጥ የተፈጠረውን ችግር ተጠቅማ ሌላ አንድ ኃይልን እንዳትፈጥር በሚልም ስጋቶች ንረወተዋል አሜሪካ ለኢራቅ ሊቢያ የመን ሱዳንና ዲሞክራቲክ ሪፐብሊክ ኦፍ ኮንጎ የጦር መሳሪያዎችን መሸጧን የሚያይ ደግሞ ዋሽንግተን የመሳሪያ ንግዷ ለዓለም ሰላምና ደህንነት ጋር የተጣጣመ እንዳልሆነ መገመት አይከብደቡ የአሜሪካ ደንበኞች በአለም በግጭት የሚታወቁ ሀገራት ናቸው የዲሞክራሲ ምልክቶች በማይታይባቸው በየመን ቀውስም ትልቁ ሚና ያላት ሳውዲ አረቢያን ጨምሮ ለቱኒዚያ ሶሪያና የመን አሜሪካ የጦር መሳሪያዎች ስትሸጥም ነበር ታዲያ ይህ ምን ይነግረናል አሜሪካ የዓለም ሰላምና ደህንነት እጅግ ያሳስበኛል ብትልም የመሳሪያ ንግዷ ግን የዓለም ግጭቶችን በማባባስ የጦር መሳሪያዎችን በገፍ በመሸጥም ትርፍ ታጋብሳለች ነው አሁን ግን አሜሪካ በኢትዮጵያ በጦር ንግዱ ላይ ዶላሮችን ማግኘት ሳይሆን ከቀውሶ በቀጠናው ላይ ሌላ ትርፍ ማግኘት እንደሆነ የሚጠቆምባትም የቀድሞ የአሜሪካው ፕሬዝደንት ዶናልድ ትራምፕ አገራቸው ከዓለም ግጭት ለመነጠል ብርቱ ጥረት እንደሚያደርጎ ይናገሩ ነበር ሆኖም ግን ለየቅል ነው ስራቸው እና ንግግራቸው የአሜሪካ የጦር መሳሪያ ሽያጭን ያደረጉ ስምምነቶችም ሪከርድ በሚባል ደረጃ አጧጥፈውት ነበር ዶናልድ ትራምፕም ትራምፕ እንደ ኤሮያኑ በ2017 ሰዓት ከሳውዲ አረቢያ ጋር 110 ቢሊዮን ዶላር የጦር መሳሪያ ሽያጭ ስምምነት አድርገዋል። እኚሁ አወዛጋቡ የቀድሞ ፕሬዝዳንት ዶናልድ ትራምፕ ከ84 ቢሊዮን ዶላር በላይ ወጪ ደግሞ ከ42 ሀገራት የጦር መሳሪያ ሽያጭ ተዋውሏል ነው የተባለው። ትራም ከሳውዲ አረቢያ ጋር ስምምነት በተፈራረሙበት የሥራ ሥራ በማለት በጦር መሳሪያ ሽያጭም ያገራቸው የስራ እድል የማሳደጊያ መሆኑን ተናግሮ ነበር በድፍረትም አሜሪካ በሌሎች ጨዎት ላይ ስራ ፈጥራለ የምትል አስገ ገራሚ ሀገር ናት ይላል የው ሰነድ ከሪቻርድ ኒክሰን እስከ ኖቬል ሎሬቶ ጂሚ ካርተር ከሮናልድ ሬገን እስከ ቢል ክሊንተን ከጆርጅ ቡሽ እስከ ባራክ ኦባማ ና ጆ ባይደን ሁሉም ፕሬዝደንቶች የፖሊስ ሰነዶቻቸው ከጦር መሳሪያ ሽያጭ ኢኮኖሚያዊ ጥቅምን ማመንጨት ያስቀድማሉ ነው የሚባለው በቃ ለአሜሪካ ጦርነት ቢዝነስ ሆኗል ነግዶ ማትረፍ ነው የአሜሪካ የጦር መሳሪያ ስትራቴጂ ፍላጎቷን የምታሟላበት የተጽዕኖ መፍጠሪያ አቅሟ ነው እንዴት ዘርዝረን አንጨርሶም ነገር ግን አሜሪካ አያልነቷን አስጠብቃ ለማቆየት ስትል በምስራቅ አፍሪቃ ላይ ደግሞ ግዙፍ የሽብራ ይሎችን ወልዶ አሳድጎ ጫንቃቸውንም ከማፈርጠም ወደ አትልም እና ወደ ትግራይ የሚገቡ ሰብይ እርዳታ የጫኑናቸው የሚባሉ የአየር በረራዎችና ግዙፍ ተሽከርካሪዎችን አበጥሮ መፈተሹ ላይ በንቃት መሰራት እንዳለበት የሚጠቁሙም ተበራክተዋል እኛም ብልጥ ከሰማው ሞኝ ካደረገው ይማራል እያለን ቆይታችን ማሳረጊያ የሆነውን በዶክተር ብራኑ ነገ የሚመራው ፓርቲ በጠቅላይ ሚኒስትር አብይ አህመድ መንግስት ላይ ምርር ብሎ ያሰማውን ቅሬታ ነግረናችሁ ቆይታችንን እናሳርገው የዜጎችን ደህንነት ማስከበር ያልተቻለው ሽብርተኞችን የሚያቅፍና የሚደግፍ መዋቅር መንግስት ውስጥ በመኖሩ ነው ሲል የኢትዮጵያ ዜጎች ለማህበራዊ ፍትህ ኢዜማ ገልጿል ዶክተር ብርሃኑ ነገ የሚመሩት ኢዜማ ባለፉት ጥቂት ሳምንታት ብቻ በሆነክሸን የሽብር ቡድን የደፈጣ ጥቃት ሰላማዊ ዜጎች መገደላቸው ከመኖሪያ ቀያቸው መፈናቀላቸው መታገታቸውና በሀገር ሀብት ላይ ሙድመትና ዝርፊያ መፈጸሞን ከአባላቱ እና ከተለያዩ ምንጮች ያሰባሰባቸው መረጃዎችም እንዳመላ የተመለከቱለት አጣቅሶ ነው ዛሬ ድምፁን ያሰማው የሽብር ቡድኑ ከጥቅምት 19 እስከ 28 ድረስ በተለያዩ አካባቢዎችም ፈጽሞታል የተባሉ ጥቃቶችና እገታዎችን በዝርዝር ያስቀመጠው ፓርቲው ሸኔ ይህን ሁሉ ሽብር ግድያ የጅምላ ፍጅትና ዝርፊያ እየፈጸመ ሰላማዊ ዜጎችን ሲያሰቃይ በመንግስት በኩል የተወሰደ የመፍትሄ እርምጃ ግን የችግሩን ጥልቀትና ውስብስብነት ከግምት ያስገባ መሆን አልቻለም ብሏል በመግለጫው ላይ በምንም ሁኔታ ውስጥ ቢሆን የዜጎች ሰላ ሰላም እና ደንነት የቅድሚያ ቅድሚያ ሊሰጥ ይገባል ያለው ኢዜማ ሆነግሸኔ በጫካ ውስጥ ያለ ሽፍታ ብቻ ሳይሆን በመንግስት መዋቅር ውስጥ ባሉ ግለሰቦችም ጭምር እንደሚደገፍ ከፍተኛ መንግስት ኃላፊዎች ሳይቀሩ በአደባባይ እየገለጹ ባሉበት በዚህ ወቅት ላይ መንግስት ለጉዳዩ ተመጣጣኝ ትኩረት ባለመስጠቱና ጠንካራ እርምጃ ባለመውሰዱም የሽብር ቡድኑ የሰላማዊ ዜጎችን የዕለት ከዕለት ኑሮ እያመሰቃቀለ ይገኛል ብሏል በመግለጫው ላይ ስለሆነም መንግስት በመጀመሪያ በጉየት የተገሰጉት የሽብር ቡርኑ ተላላኪዎችን በማጽዳት ቁርጠኛ እርምጃ ሲወስድ ማየት እንፈልጋለን ያለው ኢዜማ የደህንነት መዋቅሮችም አፋጣኝና ጠንካራ እርምጃ ሊወስዱ ይገባል ሲልም በጥብቅ አሳስቧል የፕሮፌሰር ብርሃኑ ነጋው ኢዜማ በመግለጫው ላይ አንድ ሀፍታዎች ነን ሰላማችሁ ይብዛ ሀገራችን ኢትዮጵያን ክፎች ስራ ይሰውርልን በደና ጤና ይስጥልኝ የተለያዩ የኢትዮጵያ ዜናዎችን ትኩስ መረጃዎችን የመዝናኛ ፕሮግራሞችንና ልዩ ትንታኔዎችን ለማግኘት ሰብስክራይብ ያደርጎን እናመሰግናለን አንድ አፍታ ሚዲያ